የምትመረከቱት የህይወት ቲቪ የበዓል መሰናዷችን ነው። የኔ ወላጅ አባት መደበኛ ትምህርት ቤት ሳይገቡ ራሳቸውን በማስተማር ማንበብና መጻፍ ይቻሉ ሰው ናቸው የኔ አባት። አንድ ጥፊ ነው እንዴ? አንድ ጥፊ ነው እንዴ? ሁለት ጉንጮዬን ያገላበጠ ብቻ እንዴት ባለ ቴክኒክ እንደመጣኝ እኔ እስካሁን ይገርመኛል። ወደ ቤተ ክርስቲያን እንዲሄድ የመጨረሻ የተስፋ መቁረጥ ደመና ውስጥ ገብቼ ተገፋሁበት። ቀንኮ ያሉት ብዙ ነገሮች እየመጡብኝ ነው። የወታደር ጫማ ደግሞ አራት ጫማ እንደመጥረገው ጌታ ሆይ አካሂድላንተ መቺነ ሆይ። ይሄ ዛሬ ያደረግነው የቃለ መጠይቅ ቆይታ ችን በኢየሱስ ክርስቶስ የልደት በዓል መታሰቢያ ቀን ለሚሆን ቢዮ ቴሌቪዥን ጋር ሆናችሁ አብራችሁ መልእክቶችን በማድመጥ እንድትከታተሉ ግብያ ይናቀርባል። ኢየሱስ ተወለደልን